ትህነግ ሃይማኖት የለሽ በመሆኑ ሃይማኖትን እንደ መሸሸጊያ በመጠቀም ለጥፋት ተግባሩ በተደጋጋሚ አውሎታል። ይህም ለኢትዮጵያና ኢትዮጵያውያን ክብር እንደሌለው ማሳያ ነው ይላሉ በኮተቤ ሜትሮፖሊታን ዩኒቨርሲቲ የታሪክ ረዳት ፕሮፌሰር ዶክተር ዮሐንስ ለሚሶ። ከአድዋ ጦርነት ጀምሮ ለሀገራቸው ክብርና ነጻነት የተዋደቁ ትግራዋይ እንዳሉ ሁሉ ከአንድ አካባቢ የተሰባሰቡና ጥቅም ያቆራኛቸው እንደ ትህነግ ያሉ ባንዳዎች መኖራቸውን መዘንጋት እንደማይገባም ዶክተር ዮሐንስ ገልጿል። ዳንኤል መላኩ እንዲህ አሰናድቶታል። ኢትዮጵያ በየዘመኑ ከውስጥም ከውጭም የገጠሟትን ፈተናዎች በድል ተወጣለች። ታዲያ በዚህ ሂደት በተለይ ከውጭ የሚገጥሟትን ፈተናዎች የአብራኳ ክፋይ የሆኑ ባንዳዎች ሀገርን ለመበታተን ከተነሱ ወራሪዎች ጋር ሳይቀር በህብረት መሳተፋቸውን ታሪክ አይረሳውም። የሩቁን ትተን የቅርብ ጊዜውን ብናስታውስ እንኳን ውልደቱን በካይሮ ያደረገው ትህነግ ኢትዮጵያን ለማፍረስ እስከ ሲኦል ለመግባት ማቀዱን ያለምንም ማፍረት በአደባባይ ተናግሯል። ይህንንም ለማሳካት ኢትዮጵያን በእጅ አዙር ለማፍረስ ከሚተጉ ሀገራት ጋር ሲያብር ተስተውሏል። ይህ ብቻ አይደለም፣ አሁን ላይ ትህነግ መሰሎችን የታጠቁ ኃይሎች በማሰባሰብ የአባቶቹን የባንዳነት ተግባር ለማስቀጠል ደፋ ቀና ሲሉ ታዝበናል። በኮተቤ ሜትሮፖሊታን ዩኒቨርሲቲ የታሪክ ረዳት ፕሮፌሰር ዶክተር ዮሐንስ ለሚሶ ባንዳነትንና የትህነግን ከሃዲነት በተመለከተ ተከታዩን ብለዋል። ለጊዜያዊ ጥቅም ለአንዳንድ ነገሮች ምቾት እንድሰማቸው ስሉ ተገደውም የመሆኑበት ሁኔታ አለ። እነዚህን አናነሳቸውም፣ ባንዳ እንላቸው። ትክክለኛ ባንዳ ትክክለኛ ከሃዲዎች ቅጥረኞች ለውጭ ያል ለባዕዳን ያደሩት ግን እኒህ የግብፅን ዓላማ የሚያራምዱት የሱዳንን ዓላማ የሚያራምዱት ናቸው። የሚገርመው እነዚህ ኢትዮጵያውያን መሆናቸው ራሱ ስሙ ለእነሱ አይገባም ቀድሞ ነገርና አይደሉምም። በ1960ዎቹ ላይ የፈለቁ ጉደኞች ናቸው እነዚህ። እነዚህ ልጆች ደግሞ አፄ ኃይለሥላሴ እየቀመሱ ወጥ ኪሳቸው ጭንቅላታቸውን እየደባበሱ በኪሳቸው ዩኒፎርማቸው ሁሉ ጀኔራል ውንጌትና ቀደሞ ኃይለሥላሴ የሚባለው አሁን ኮተቤ መምህራን ትምህርት ኮሌጅ የተባለው በዛ ውስጥ ሲማሩ ነበር። እየመጡ በየጊዜ እየጎበኟቸው እዛ ተምሮ በዚህ ቅንጦ ከተማሩ በኋላ ኢትዮጵያን ከዷትና እነዚህ ለኢትዮጵያ አደገኞች ስለሆኑ መጥፋት አለባቸው። ትህነግ ኢትዮጵያ የዋለችለትን ውለታ በመርሳት በህዝቦቿ ላይ ተደጋጋሚ ክደት ፈጽሟል። ከአድዋ ጦርነት ጀምሮ ለሀገራቸው ክብርና ነጻነት የተዋደቁ ትግራዋይ እንዳሉ ሁሉ ከአንድ አካባቢ የተሰባሰቡና ጥቅም ያቆራኛቸው ባንዳዎች መኖራቸውን መዘንጋት እንደማይገባ ዶክተር ዮሐንስ ገልጸዋል። በአድዋ ጦርነት ጊዜ ከሃዲዎች ነበሩ፣ በከአንድ አካባቢ ነው የወጡት። በአድማጮን ጊዜ እንደዚህ ከሃዲዎች ነበሩ እና እነዚህ አይነት ከሃዲዎች ብዙ ጊዜ ይመጣሉ። በትክክል ግን ለኢትዮጵያዊነት ተዋኩ አሉ። እነ ራስዩ መንገሻ የመሳሰሉት ስለ ኢትዮጵያ ነው እሱ ኢዲዩ የተዋጉ ወገኖች አሉ። ትህነግ ከባንዳነት ባህሪው ባለፈ ሃይማኖት የለሽ በመሆኑ ሃይማኖትን እንደ መሸሸጊያ በመጠቀም ለጥፋት ተግባሩ በተደጋጋሚ አውሎታል። ይህም ለኢትዮጵያና ኢትዮጵያውያን ክብር እንደሌለው ማሳያን ይላሉ። መቼ ሃይማኖት መኖራቸው ኢትዮጵያን ይጠላሉ። ሙስሊም ትክክለኛ ሙስሊም ኢትዮጵያን ይጠላል። ትክክለኛ ፕሮቴስታንት፣ ኦርቶዶክስ፣ ካቶሊክ ኢትዮጵያን ይጠላል። እነዚህ ሃይማኖት የለሾች ናቸው። ይሄ ደግሞ ሃይማኖትን እንደውም መሳሪያ አድርጎ በዛ መሳሪያነት ይላሉ። የትኛው አሸባሪ ነው በዓለም ላይ? ቦኮ ሀራም አለ፣ አልቃይዳም አለ። ሃይማኖት ቦታ አይነኩም፣ ህዝቡ ይነሳብናል ብለው። እነዚህ ግን ሃይማኖት ውስጥ ተቀምጠው ነው ሰውን ምሽጋቸው አድርጎ ነው የሚሉትና ሃይማኖት የላቸውም። የሃይማኖትን የሚጠሉት ደግሞ ኢትዮጵያዊነትን ስለሚጠሩ ነው። ሃይማኖት ሁሉ ኢትዮጵያዊነትን የሚወድ ነው፣ ኢትዮጵያዊነትን የሚያከብር ነው፣ ለኢትዮጵያዊነት የሚያለቅስ ነው። እነዚህ ሃይማኖትም የለሽ ናቸውና ሲኦል ነው የነሱ ቦታ። ኢትዮጵያ ጠንካራ ሀገር እንዳትሆን ትውልዱ ከእኛነት ይልቅ እኔነትን እንዲያጎላ ትህነግ ለዘመናት ሰርቷል። ይህንን ለመቅረፍ አሁን የተጀመረው የአብሮነት ጉዞ ሊጠናከር እንደሚገባ በኮተቤ ሜትሮፖሊታን ዩኒቨርሲቲ የታሪክ ረዳት ፕሮፌሰር ዶክተር ዮሐንስ ለሚሶ አደራ ብለዋል።